አሸባሪው የትህነግ ወራሪ ኃይል በተሁለደሬ ወረዳ 027 ቀበሌ 41 ቤተሰብ አባላትን በከባድ መሳሪያ ገድሏል፣ ሁለቱን አቁስሏል። የሽብር ኃይሉ ተደምስሶ ከስፍራው እስኪለቅ በወረዳው በቆየባቸው ጥቂት ቀናት በርካቶችን ገድሎ ንብረታቸውንም አውድሟል። አክሊሉ ምን ተሰኖት ተጨማሪ ያለው። ሁላችሁንም አጥፋችሁ ተምሽቱ በ3 ሰዓት አካባቢ አስከሬኑን ለእመን የሞቱትን ጉርጓር ቀበርናቸው። ይህ ደግሞ ሌላ አሳዛኝ የጭፍጨፋ ታሪክ ነው። በተሁለደሬ ወረዳ 017 ቀበሌ አሸባሪው የትህነግ ወራሪ ኃይል በቆየባቸው ቀናቶች 4 የቤተሰብ አባላትን በአንድ ቤት ጨፍጭፎ ሁለቱን ቁስለኛ አድርጓቸዋል። በቤተሰቦች ላይ እንግዲህ የደረሰው ግፍ እናቴን፣ አባቴን፣ የሹማዬን ልጅ አጥቻለሁ። የሹማ እንግዲህ አባቴ የወንድሙ ልጅ ማለት ነው። እንደዛቸውን አጥቻለሁኝ። እና ደግሞ ሁለት ልጆች አሉ። ሁለቶቹ ልጆች አንደኛው ልጅ የሚተርፍ አይመስለኝም። እንግዲህ እሱ ፈጣሪ ያውቃል። አሁን ወደ አዲስ አበባ ገብቷል ልጁ ማለት ነው። ተላቆ እንደሚሄድ ነበርና ተላቆ እንደሚሄድ ወደ አዲስ አበባ ይዞክዱ አለ ያሳክም። ተምሽቱ በ3 ሰዓት አካባቢ አስከሬኑን ለእመን የሞቱትን ጉርጓር ቀበርናቸው። አራቱን አንድ ላይ ጉርጓር ቀበርናቸው። የጦር መሳሪያ ያልታጠቁና በግንባር ያልተሰለፉ ህፃናትና አዛውንትን በከባድ መሳሪያ ጥቃት በመፈጸም አረመኔ ተግባሩን የገፋበት ሽብርተኛው የትህነግ ኃይል በወጣት ሰይድ አሊ ቤተሰብ ላይ የጦር ወንጀልን ፈጽሟል። ገባህ? እናት አባት ማለት እንግዲህ መቼም ታውቀዋለህ፣ በጣም ከባድ ነው። ስለዛ እኔ ስሰማ አባት ሙቷል፣ እናት ሙቷል ብሎ ሲነግሩኝ ቀውሌ ላቁ አልቻልኩም። አባቴንም እናቴንም ወንድሜንም አልቀበርኩም። አንድ ጉድጓድ ቀብረዋቸው አገኙኝ። እኔ በጣም ከምንም በላይ ታምሜያለሁ። ገባህ? ከምንም በላይ ልረጋጋ አልቻልኩም። ለአመታት በጠላትነት የፈረጀውን የአማራ ህዝብ ጥሮ ግሮ ያፈራውን ንብረት በመዝረፍና በማቃጠል በጭካኔ ተግባሩ ወደር ያልተገኘለት ሽብርተኛው ትህነግ በተሁለደሬ ወረዳ 027 ቀበሌ ነዋሪዎች ላይ መጠነ ሰፊ ዝርፊያን አካሄዷል። እዚ ቤት የደረሰውን ጉዳት ይሄ ነው ብዬ ዝርዝርል ዘልቀውም ለጥቀሙተዋል። አልበለዚያ ያደረገችው ድራጎት ይሄ ነው ተብሎ ተቆጥሮ አያልቅም። መስተዋት ተኪስ እያወጡ ወስደዋል። መስተዋት ያነሰ የለም። ሶላት የሚሰገድበት ሰዳጃ ተተሰቀለበት እየወረዱ ወስደዋል። ጦርና አንካሴ የገበሬውን መገልገያ ጠልቆ ታይቀራቸው ነው ማጣ የሄዱት። ወጣት ሰይድ አሊ በአሸባሪው የትህነግ ወራሪ ኃይል እናትና አባቱን አጧል። ሌሎች ዘመዶችንም እንዲሁ። ይህ ወጣት የነገ ተስፋ የሚለው አሸባሪው የትህነግ ቡድን እስከ መጨረሻው ተወግዶ ማየት ነው። እነዚህን እንግዲህ አሸባሪዎች ለማጥፋት እናስባል። እኔንም ተሰለፍ ቢሉኝ ይሰልፋለሁ። እኔንም ተሁለደሬ ዛሬ ላይ የጠላትን እግር እየተከተሉ አከርካሪ በሚሰብሩት ጀግና የኢትዮጵያ ልጆች ነጻ ወጥታለች። ለተጠናቀረው ዘገባ አክሊሉ ምንተስኖት ወሎ ግንባር።